እንደምን ሰነበታችሁ የምስራቅ ይቱ ተከታታዮች፣ የምስራቅ ልኑር ለልጆቼ ቤተሰቦች እንደምን ሰነበታችሁ። ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ እግዚአብሔር አምላክ ከክፉ ነገር ሁሉ ይሰውራችሁ። ሀገራችንን ሰላም ፍቅር ያድርግልን። እንኳን ለነቢያ ጾም በሰላም አደረሳችሁ። እግዚአብሔር አምላክ ጾሙን የንስሐ ጾም ያድርግልን። ዛሬ ደግሞ ለራሴ ብዬ የማዘጋጀው ነገር እስኪ ቆይ ትንሽ ከምሰራው ይዤው ልምጣ ብዬ ነው። ሁላችንም እንሰራለን። የተለያየ አይነት የምስር ወጥ አሰራር ሊኖረን ይችላል። ያዘጋጀሁት እዚህ ጋር በርበሬ አለኝ፣ እዚህ ጋር ማጂ አለኝ። ማጂ ክድራ ነው፣ የአትክልት ማጂ። እዚህ ጋር ደግሞ ቃሪያ አለኝ። እዚህ ጋር ነጭ ሽንኩርት ከትፌ አድቅቄ አለኝ ማለት ነው። እዚህ ጋር ቲማቲም፣ እዚህ ጋር ደግሞ ምስር። ምስር ብዙውን ጊዜ ለጨጓራ ትንሽ እንትን ይላል ይከብዳል ይባላል። በነገራችን ላይ ምስር ለሚከብደው ሰው ምስር ይከብደዋል። እኔ ደግሞ የሚከብደኝ እንዳውም እንትን ነው አተርክክ፣ ትንሽ ለእኔ ደግሞ ይከብደኛል። ብዙም አይመቸኝም አተርክክ ማለት ነው። እና አልጫ ስበላ አይመቸኝም፣ አይስማማኝም። እና ምስሩን ዝብዝፍ አድርገን በደንብ ነጭ ወተት የሚመስል ዝልግልግ የሚል ነገር የሚወጣለ እሱ እስኪወጣ ድረስ ዝብዝፍ አድርገን በስርዓቱ እጥብ እናደርገዋለን። ከዛ ለጨጓራን ብዙ አይጎዳም ብዬ አስባለሁኝ። እና እዚህ ጋር ደግሞ ባህር አለኝ፣ ሰባት አይነት ባህር። እዚህ ጋር ደግሞ እርፌ ዱቄት አለኝ፣ የቀረፋ ዱቄት። እዚህ ጋር ሰባት አይነት ቅመም፣ ዘይት የተመቻችሁን። እኔ የሚገዛውን ነው፣ ቤት ውስጥ የምንጠቀመውን ነው የምጠቀመው። ጨውም እንደ ፍላጎታችሁ፣ ቅመምም እንደዛው። አን እዚች ጋ ማለት ነው እዚች ጋ ሽንኩርቴን እያበሰልኩኝ ነው። ሽንኩርት አለኝ፣ ሽንኩርቴን እያበሰልኩኝ ነው ማለት ነው። ይሄ ምርጥና ንጹህ በርበሬ፣ የኢትዮጵያ በርበሬ ነው የምጠቀመው። እኔ ከኢትዮጵያ ነው በርበሬ የማስመጣው። ያው እንግዲህ ጥሩ ጥሩ ልጆች በርበሬ የሚያመጡ ልጆች አሉ፣ ቤሩት ያላችሁ ማለት ነው። እሱ ነው ያው በኪሎ ከፍላላችሁ $10። ጆርጅ ካርጎ ነው፣ ጆርጅ ካርጎ ነው የሚያመጣው። በዚህ አጋጣሚ በጣም ነው እንትን የሚለው። እቃ ራሱ መላክ ከፈለጋችሁ በጆርጅ ካርጎ ከላካችሁ በሳምንት ነው የሚደርሰው። ኪሎውም ተመጣጣኝነት ዋጋ አለው። በጣም ጎበዝ ነው፣ እውነት ነው የምላችሁ። እኔ በሱ ልኬ በጣም ደርሶልኛል። በርበሬም እንደዚህ አይነት ነገር ስትፈልጉ በሳምንት ውስጥ ነው የሚያመጣው። በርበሬም ምርጥ በርበሬያችሁን የራሳችሁን ታሽጎ ያው ራሳችሁ እንዳረጋችሁ ቤተሰብ እንደላከላችሁ ነው የሚያመጣው ማለት ነው። ኪሎ $10 ከፍላላችሁ። የአሁኑን ግን አላወቅኩም፣ አልጠየቅኩትም። እና ለማንኛውም አድራሻው መባ አካባቢ ነው፣ ሱቅ አለው። እስኪ ወደፊት አድራሻውን ከስራ አድርግላችሁ ይሆናል ማለት ነው። ከፈለጋችሁ ሽሮ በርበሬ የቤታችሁ ድረስም የሚያመጣላችሁ ከሆነ ማለት ነው። እና የውላችሁ ሽንኩርቴን እንደዚህ እያደረግኩ እያበሰልኩኝ ነው። ገርምን ትንሽ ገባ አለው ሽንኩርቴ። ስልክ ጠራና ስልክ ላነሳ ገብቼ ነው። ለማጨመር ለማሳየት ምንም አይመችም። ቪዲዮ ይዞ ላን ባንድ እጅ ይዞ በርበሬ እስኪ ቆይ በርበሬ የለውም አይጣፍጥም ትለኛለች ሴትዬ። አቅታኛለች። እኔ ቆጥቤ እንደው ለመድኃኒት ታውቃላችሁ አይደለ? ለመድኃኒት ነው የምሰራው። እኔ የምሰራውንም ትወዳለች። የራሷን ምግብ ከውጭ አምጥታ ነው የምትበላው። በነገራችን ላይ ቤት ውስጥ ምግብ አይሰራም። እኔ ለራሴ አሁን ግዴታ ጾም ስለሆነ እንግዲህ ከቻለች ታስቀምጠኝ፣ ካልቻለች ሰርቼ ካልበላሁ ከውሾች ጋራ ከራሴ ስራ ከዚህ ከቤቱ ስራ ጋር እኛ ጋር ቤቱ ስራ ላይ ትንሽ ከበድ ይላል። ለማንኛውም ያው ልጨርሰው እንግዲህ ምን ላድርግ ብላችሁ ነው። እሷ እንደሆነ ያለ በርበሬ ቆም አትልም። ቁጭ ብላ የኔን ገንዘቤ ነው የታባቷ ነው ትበላለች። ለነገሩ ይበቃናል፣ ለብዙ ይበቃል። ተመስገን እሷን በልታለች። ይኸው የኢትዮጵያ ነው፣ ግን ቢሆንም እንደዚህ ሽት ታደርገዋለሁ፣ እንደዚህ ሽት ታደርገዋለሁ፣ ጥፍስ ታደርገዋለሁ ከሽንኩርቱ ጋር ማለት ነው። ብረት ድስቴ ይሸራተታል ብታዩ፣ እንትን ለማለት አይመችም። ቲማቲም ለምን ሳጨምሪ እንትኑን ጨመርሽ እንዳትሉኝ፣ በርበሬ ጨመርሽ እንዳትሉኝ። ቲማቲም ምንም ችግር የለውም ከበርበሬ ጋር እንደዚህ ጥፍስ ማድረግ እንችላለን። እና ከሽንኩርቱ ጋር ግን
በርበሬው ትንሽ እንዳያቃጥል፣ አያቃጥልም ግን እኔ ራሴ ፈልጌ ነው እንደዚህ ማለት ነው። እና አሁን ያዘጋጀሁትን ከትፎ ያዘጋጀሁትን ቲማቲም እጨምራለሁ ማለት ነው። የየቤቱ ሙያ ይለያል። እኔ ግን እንደምሰራው ለራሴ ብዬ በግዴለሽነት ማለት ነው እንሰራው። አሁን ቲማቲሙን፣ ሽንኩርቱን እንዲህ ጥብስ አድርጌዋለሁ። አያችሁ አይደል? ቲማቲሙ እንትን ይላል፣ ፍሬሽ ስለሆነ ጥብስ ይላል ለራሱ። በርበሬውን እና ቲማቲሙን ሽንኩርቱን አብሮ መጥበስ እንዳውም ያማረ ከለር እና ቲማቲም ውስጡ ያሉት እንትኖች ራሱ እንዳይጠፉ ይሆናል ማለት ነው። በጣም ሳናበስለው ስንቀር የሚጠቅሙን ነገሮች። ነጭ ሽንኩርት እንዲህ ጨምራለሁ። እኔ ነጭ ሽንኩርትም ጣዕሙን ወደዋለሁ። እንዳውም ለእሷ ስል ነው እንጂ እንትን አልልም። ያው ግዴታ ስለምትበላ ነጭ ሽንኩርቱ እንዲህ ሆነ እንደዚህ ሆነ ይላሉ። ያው መቼም መብላታቸው አይቀርም። እኛ ቤት በጣም በርበሬ ተጠቃሚ ናቸው። የኢትዮጵያ በርበሬ ይወዳሉ። ውይ መያዝ ምንም አልተመቸኝም። ይበቃኛል። ይህን ያህል ካቁላላሁትኝ ይኸው እንትኔን ማለት ነው ምስሬን ጨምራለሁ ማለት ነው። ምስሬን ጨምሬያለሁ። ትንሽ ውሃ አድርጌበታለሁ። የቀረፋ ዱቄት ትንሽ አደርጋለሁ። በቃ እዚህ ጋር ደግሞ ሰባት አይነት ቅመማት ጨምራለሁ። የቀረፋ ዱቄት ለደም መርጋት፣ ለደም ግፊት እንዳለ የደም ስሮቻችንን የማነቃቃት እንትን አለው፣ ጠቀሜታ አለው፣ ብዙ ጥቅም አለው። ስለዚህ እኔ እጠቀማለሁ ምግብ ላይ ሲሰራ ማለት ነው። ካሜራ ይዞ ለመቅረጽ ግን በጣም ከባድ ነው ስለማልችል ማለት ነው። ነገሮች ሁላ ደግሞ እየገቡ ስላስቸገረኝ እስኪ አሁን እንደዚህ አቀራረጽ ፍጹም አልቻልኩም፣ ልማር አልቻልኩም። አመት ሊሞላኝ ነው ግን አልቻልኩም። ለምንድን ነው ውዶች? በጣም ሰነፍ ነኝ። ቪዲዮን እንዳላረዝ ነው። አሁን እዚህ ጋር ማጂ አለኝ፣ የቅርንፉድ ቀረፋ፣ ብዙ አይነት እርድ ያለበት የአትክልት ማጂ ነው። ድንብላል፣ ብዙ አይነት ነገር ነው ያለበት፣ ቁንዶ በርበሬ እና አሁን ይህን ጨማምሬ ያለው እስኪ ደግሞ ይብሰልና ያለውን ውጤቱን እናየዋለን። አለ እንዲህ በማረ ሁኔታ እየበሰለ ነው ምስር ወጤ ማለት ነው። ያው እኔ ሽሮ አልጨምርበትም። እንግዲህ ሽሮ መጨመር ትችላላችሁ፣ ትንሽ ያዝ እንዲያደርግ ማለት ነው፣ እንዲያያዝላችሁ። አሁን ትንሽ የወይራ ዘይት አደርግበታለሁ። የወይራ ዘይት በጣም ብዙ ስላላደረግኩ አበዛው። የወይራ ዘይት አደርግበታለሁኝ። ጨው እንደምትፈልጉት እንደምትወዱት ማለት ነው። እኔ ጨው በጣም ተጠቃሚ ነኝ ብዬ አምናለሁ። ያው እንግዲህ ጨው የሚበቃኝን እኔ እንደሚበቃኝ እንደ ቤቴ እጨምራለሁ ጨው። ቃሪያ ደግሞ ያው እንዲሁ ድፍኑን ነው የምጨምረው ለሴትዬ እንጂ እኔ ቃሪያ በጣም ነው ስበላ ኦክስጅን ያጥረኛል ማለት ነው። በራሴ በምን ምክንያት እንደሆነ አላውቅም። ቃሪያ ብዙ አልጠቀምም። ልክ እንትን ስል በጣም ነው ኦክስጅን የሚያጥረኝ ማለት ነው። አብሶ ከበርበሬው ጋር ከቃሪያ ጋር ምንም አልችልም። እስኪ ያው እንዲህ እየተንተከተከች ነው ምስር ወጤ። ምስር ወጤ እንደዚህ ችክን ንብላ ደርሳለች። እዩዋት ምታምር ሆና ቃሪያውም ይወኛል፣ ድፍን ነው። ያው እንግዲህ ምርጥ ሆና ደርሳለች። አሁን ደግሞ እንጀራም ደግሞ ራሴ ነኝ የምጋግረው። እንጀራ ላይ አድርጌ ላሳያችሁ። ምሳዬ እንበላለሁ፣ እርቦኛል። ሴትዬን አልጠብቅም። ይኸው ወጤ፣ ምስር ወጤ እንደዚህ በአማረ ሁኔታ ሰርቼ ጨርሻለሁ።
ምሳዬ ልበላ ነው፣ እንጀራ የጋገርኩት ራሴ ነኝ። እኔ እንጀራ ራሴ ቤቴ ራሴ ነው የምጋግረው፣ እንትን አልልም። ይኸው ያማረ እንጀራ ጋግሬ አንድ ጊዜ ፍሪዘር አደርጋለሁ። አገጋገሩን አቦካኩን እንዴት አይነት እንደሆነ አሳይቻችኋለሁ። ምርጥ አድርጌ ምስር ወጥ የሳምንት የሚበቃኝን ነው አንድ የምሰራው፣ ሁሌ አልሰራም። በተፐር ዌር አረግና ፍሪጅ አርጌ ስፈልግ ሞቅ እያደረግኩ በላ አደርጋለሁ ማለት ነው። ታዲያ እንግዲህ ይህም በላች ብለው ካላስቀመጥን ትኬት ቆርጠው ያምጡልን። እንዲህ ነው እንግዲህ ስንሰራ ነው እንጂ ዋው ባለሙያ ነኝ እናንተ። ስንበላ ብዙም ደስ አይላቸውም አንዳንዶቹ። በጣም ነበረ እኔ እንትን የምለው መስራት አልችልም፣ በጣም ፈራለሁ ምናምን እዚህ ቤት ካለው ስድስት ወር። አሁን ግን በነፃነት እየሰራው ነው፣ የሚመጣውን እቀበላለሁ ብዬ የሚያስፈልገኝ ይሄ ይሄ ነገር አለ ይገዛልኝ ብዬ ጎበዝ ሆኜ ትናንትና ጠይቄ ገርሞኝ ለእኔ ስቀመሸው ማለት ነው። ምስር የለኝም ይገዛልኝ፣ ሽንኩርት ድንች ይገዛልኝ አልኩ። ሰርቼ ልበላ ያውና ላጉርሳችሁ። ያው እንዲህ ወጥ ደግሞ ወዳለሁ፣ የገበሬ ሚስት አይደለሁ። በጣም ነው ወጥ የምወደው፣ ፈትፈት አድርጌ መብላት ወዳለሁ፣ እንጀራም እወዳለሁ። አነባበሩም ሳይበዛ የምስራቂቱ ልኑር ለልጆቼ ቤተሰቦች ከልብ አመሰግናለሁ ስለነበረን ቆይታ፣ ስለምታበረታቱኝ፣ ሼር ላይክ ሰብስክራይብ ስለምታደርጉልኝ ከልብ አመሰግናለሁ። አሁንም ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። እንጀራም እንዴት እንደሚጋገር በቀላሉ ቤታችን እንዴት እንደምጋግር ቀርጬዋለሁኝ። ማብኳቱም ከባድ አይደለም። ስለ ማብኳቱ እንኳን ያው ያለውን ነገር እየጋገርኩ አውርቼዋለሁኝ። እስኪ እንደዚህ ይሄን የመሰለ እንጀራ ጋግረን ብልት ብሉ ውዶቼ። ስንሰራ ነው እንጂ ስንበላ ፍጹም የማይወዱ አሉ። ከብዙ ብዙ ባህሪ ያለው ቤት አለ። ስለዚህ ጦማችሁን ቁጭ ብላችሁ አቅም ያንሳችኋል፣ እየሰራችሁ ብሉ። ያገኛችሁትን የራሳችሁ የሆነ ነገር ስሩና ብሉ ብዬ እመክራለሁ። እኔ ተነስቻለሁ ቆርጬ ማለት ነው። እናንተም እንደኔ ጎበዝ ጠንካራ ሁኑና ስሩ። ችግሩ እኔ አንድ ወቅት አለኝ የምበላበት፣ አንድ ወቅት ደግሞ ራሴ ወስፋቴ ነው እንጂ ችግር የለውም። ለሆዴ ግድ የለሽ ነኝ። መስራት ለብቻ የሰርቼ ልብላ አልልም። ዛሬ እንደዚህ ኳ ብዬ የሰራሁትን እስከ 15 ቀን ላይ ያልቅ ይችላል። ላልበላ እችላለሁ። የሚቆረጣጠም ነገር እቆረጥማለሁ። በቃ ግድ የለኝም ለሆዴ ቡና ካገኘው ማለት ነው። እና እንዲህ ያማረ ምስር ወጥ ሰርቻለሁ። እንጀራው ከቤቴ፣ ወጡ ከቤቴ። ምኑ ጎሎ ምኑ ጠፍቶ እግዚአብሔር ይመስገን ካለ መድኃኔዓለም እንዱ ጉሮሯችንን የዕለት ጉርሳችንን አያሳጣንም። መድኃኔዓለም ክብር ምስጋና ይግባው። ሀገራችንን ሰላም ያደርግልን። መልካም መልካሙን ሁላ ተመኘሁላችሁ። እግዚአብሔር ያክብርልኝ። ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። ቪዲዮን አንዛዛሁት። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ። የምስራቂቱ ልኑር ለልጆቼ ቤተሰቦች ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሁኑልኝ። ያው እየበላሁ እናንተም እንግዲህ አብራችሁኝ እየበላችሁ ማለት ነው፣ እየበላችሁ ምርጥ። ደህና ሁኑልኝ። ያው እንግዲህ ያው በተፐርዌር ይደረግና ለሳምንት ለ15 ቀን ይቀመጣል ማለት ነው። ፍሪዘርም የሚቀመጥ አለ፣ የሚበላ የሚቀመጥም አለ።